ሲሰሩ ትክክለኛ የሀገሪቱን ችግር የህዝቡን ችግር በደንብ መረዳት ይችላሉ። ለሚዲያውም ጥሩ ነው። ምን ቢያደርጉ እያንዳንዱ ሰፈር ገብቶ ቢሰሩ ወርዶ የሚሰራ ሚዲያ የለም። ባናሚ ዋልታሚ እያንዳንዱ ምን ልበል እያንዳንዱ ሚዲያ በኢትዮጵያ የተቋቋሙ ሚዲያዎች እያንዳንዳቸው ወርዶ የሚሰሩ ነገር የለም። ህብረተሰቡ ላይ ወርዶ መስራት አለበት እያንዳንዱ ሚዲያ። ዝም ብሎ በአየር ላይ በቴሌቪዥን ስክሪን ላይ ማውራት አይደለም። የመስቀል ጊዜ አንድ ሀብታም እስልምና ሙሚ ክርስትና ሃይማኖት ሲመጣ ያለው ጋር ሄደው ነው ኢንተርቪው የሚያደርጉት። ድሃው ማህበረሰብ የዶሮ ቤት የሚኖረው ጋር መጥተው ማውራት አለባቸው። ዶሮ ቤት የሚኖር ጣሊያን ሰፈር፣ ገዳም ሰፈር የመሳሰሉ ሰራተኛ ሰፈር የመሳሰሉ የዶሮ ቤት የሚኖር ቤት መጥተው ኢንተርቪው ቢያደርጉ ምን አለ? ምግብ ያለበት ቦታ ሄዶ ብቻ ኢንተርቪው ማድረግ አይደለም። ይሄ በጣም ለእኔ ያናድደኛል። እኔን ኢንተርቪው ማድረግ አለባቸው። እዚህ አሁን ቢያንስ ዶሮ ማነቂያ አካባቢ እንደው እያንዳንዱ ሰፈር ከአራት ማዕዘን እስከ አራት ማዕዘን ድረስ አንድ ሚዲያ ጋዜጠኛ ቢመጣ ብዙ ሚስጥር አገኛል። ምን ያገኛል? ብዙ ሚስጥሮች አገኛሉ። የሀገር ጉዳይ አለ፣ የአስተዳደር በደሎች አሉ፣ የወረዳ የአስተዳደር በደሎች አሉ። እያንዳንዱ ቤት ለቅሶ ነው። እያንዳንዱ ቤት በአስተዳደር በደል ለቅሶ ነው። የሚሰማው የለም። ሆስፒታል የሚሰማ የለም። ህግ ቦታ ብትሄድ የሚሰማ የለም። የቀበሌ መስተዳደር ብትሄድ የሚሰማ የለም። እያንዳንዱ ቦታ ላይ ወርዶ ቢሰራ ህዝብ ያለቅሳል። ህዝብ ያለቅሳል። ያንን ሄዶ ተረቶ በአየር ላይ የሚያቀርቡ ሚዲያዎች በፍጹም የሉ። እኔ በቱርክ ቃናን እከታተላለሁ። እውነቴን ነው። ለአንድ ለአንዲት ለትንሽ ነገር የጋዜጠኛ ሙዓት ነው የምታየው። ርብርቦሽ ኢንተርቪው ለማድረግ እኛ ጋር ግን የለም። ሰው አላጣንም። ሰው ሞልቶናል። የተማሩ ጋዜጠኛ ጆርናሊስት ስራ ፈታ ስንት ማዕት አለ። እያሰለጠኑ ለምን ወርዶ እንዲሰራ አይደረግም? ይሄ ነገር በፍጹም የለም። በኢትዮጵያ ጋር እንደው ጋዜጠኛ የሚባል ነገር እኛ የለንም። ጆርናሊዝም ሀገሪቱ ያስተማረቻቸው ጋዜጠኞች እኮ ለሙያቸው ከወታደር በላይ ነው መስዋዕትነት መክፈል ያለባቸው። ጋዜጠኛ ከወታደር በላይ ነው። ስለዚህ ለዓለም ነው የሚያቀርበው፣ ዓለም ነው የሚሰማው። አንድ ጋዜጠኛ የሚያቀርበውን ዓለም ነው የሚሰማው። ያንን የሚያቀርብ ጋዜጠኛ መስዋዕትነት የሚከፍል ጋዜጠኛ እኔ በእድሜ አይቻላል። እድሜ ስቲል ለውሃን 60 ዓመት ነው። በመንግስት ስራ 40 ዓመት ሰርቻለሁ። በህይወቴ እንደዚህ አይነት ጊዜ እኔ እንደ ወርዶ የሚሰራ ጋዜጠኛ አይቼ አላውቅም። ለምሳሌ አልጀዚራ እከታተላለሁ። አልጀዚራ እልም ያለው የጦርነት እሳት ላይ ገብቶ ነው ሲያስተላልፍ የማየው። ያ ማለት ምን ማለት ነው? የእኛ ጋዜጠኛ ይህን እያዩ ምንድን ነው የሚሰሩት? ለምን ወርዶ አይሰሩም? ለህዝባቸው፣ ለዜጋቸው፣ ለሀገራቸው ፍላጎት ያለው ጋዜጠኛ የለም። መስዋዕትነት የሚከፍል ጋዜጠኛ የለንም። ያን ያን ነገር እያሰለጠኑ መስዋዕትነት እንዲከፍል ናቸው። ለምሳሌ እዚህ አካባቢ ህገወጥ ነገሮች ይሰራሉ። ዶሮ ማን ይቀክበል? ህገወጥ እንዴት ህገወጥ ሊሰሩ እንደሚችሉ አንድ ሚዲያ ቢኖር ያን ነገር ለህዝብ ያስተላልፍ ነበር። ህዝቡ ያን ነገር እየተረዳ ሲሄድ የራሱን እርምጃ ይወስዳል። ከጋዜጠኛው ጋር ከሚዲያው ጋር ይተባበራል። አሁን የሚተባበር የለም። ደንብ አስከባሪ የሚባል ነገር አለ። ደንብ አስከባሪ ይመጣል፣ አንሳ ወይ አንሳ ነገር ሲሰጠው ጥሎ ይሄዳል። ሚዲያ ቢሆን ግን ያጋልጣል። ያን የሚያህል መስዋዕትነት የሚከፍል ጋዜጠኛ ወይም ሚዲያ ስም ብቻ ነው የያዙት እንጂ ወርዶ የሚሰራ ሚዲያ የለንም። ኢትዮጵያ የላት። እውነቴ ነው። በጣም አዝናለሁ። በጣም አዝናለሁ።